አሁን መስከረም ሲመጣ ታያለ አብይ የሚያረጋው ህገ መንግስቱን ይቀየራል። የብሔር ፖለቲካ ይቀራል። ተስፋቸውን ይነግሩናል። እኔ አልመስል ይለኛል። የማየው እሱ ነው ያሳየኝ። ተረኝነት በሚቀጥለው አመት ይቀርልን። በየቦታው እኔ ብቻ ልሁን እሱ ለትላንቶቹም አልጠቀመም። እንኳን አደረሳችሁ። እንደዚህ ህዝብን ማየት አንዳንዴ ለማንበብ መድረክ ስለማይለመድ እጅ ያንቀጠቀጣልና መለማመድ ይሆናል። አሁን መመሬ ነበር አበባው። አሁን የተናገረው ነገር በጣም እጅግ በጣም ደስ ይላል። ግን አንዳንድ እውነት አለ። የእውነት የሚሰማኝ እኔ ሁሌ የማዝንበት የማለቅስበት ጉዳይ አለኝ። ይሄ የማዝንበትና የማለቅስበት ጉዳይ የተረኝነት ነገር አያለሁ። የእውነት አያለሁ። ወንድሜ አበባ አሁን የብልጽግና ተመራጭ ነው። ገብቷል። ያው ገብቶ ለመታገል ያስባል። ብዙ ጊዜ ተወያይተንም እናውቃለን። የእውነት እንደውም አንድ ወንድሜ ያለኝን ላጫውታችሁ። አሁን አዲስ ዓመት ላይ መስከረም ሲገባ አንዳንድ ሰዎች አሁን ሲጋራ አቆማለሁ ወይም ጫት አቆማለሁ መጠጥ አቆማለሁ ይላሉ። ለምን አሁን እንደማያቆሙት አይገባኝም። ዋግሜ ላይ ማቆም ሲቻል መስከረም መጠበቁ አይገባኝም። ዘ ሴም ቲንግ አሁን መስከረም ሲመጣ ታያለ አብይ የሚያረጋው ህገ መንግስቱን ይቀየራል። የብሔር ፖለቲካ ይቀራል። ተስፋቸውን ይነግሩናል። እኔ አልመስል ይለኛል። የማየው እሱ ነው ያሳየኝ። ከአዲስ አበባ ወጥቼ መንዳት አልቻልኩ። አቁሙ መታወቂያ ይጠይቀኝና ብሔሬን ይለኛል። እንዴት እንደሚያ ገብቶ ለሚታገል መልካም። ግን እኛ እንደዚህ መድረክ ስናገኝ እውነቱን እናወራለን። ተረኝነት በሚቀጥለው ዓመት ይቀርልን። በየቦታው እኔ ብቻ ልሁን እሱ ለትላንቶቹም አልጠቀመም። ዘረኝነት ይብቃ፣ ይቁም። አሁን በቅርብ በአስር ቀን ውስጥ ነው 300 ሰው የሞተው በዘር ብቻ። ይኸው ስናልቅ ስናድራለን። እውነቱ ይሄ ነው። እውነቱን መጋፈጥ መልካም ነው። ተረኝነት ይቀር። ወደ ግጥሜ ልሂድ። አመሰግናለሁ። እያልኩ ሄዳለሁ ትላለች። ባሊ ሳሎን በፊት ጾመሽኝ አታውቂም፣ መች ታስተኝኝ ነበር ውዳዴንም ፍትለታም። ሳያኩሽ ማደር ሳይስሙሽ መዋል አይደለም 40 ቀን አንድ ቀን ይከብዳል። ከእኔ መተኛቱ ጾም አያደርግም ፉርሽ፣ አትከልኪ ነው የሚል መከልከል ነው መግደፍ። ቅቤ በሌለበት አላምጠን ባልዋጥ ነው እንዲህ አይነት ደባ። ከቅልጥምም ቢጥም ሰብረን ባልመጠጥ ነው ወደ ወድ ባልገባ። የሚበላ የሚጠጣ ተው ስትኝ ብተውም ፍቅር አትከልኪኝ ገላ ጾም የለው። እምቢ ካልሽኝ ይቅር ምን አደርገዋለሁ፣ ሌላ ጋር ልሂድ ማመንዘር ኃጢአት ነው እያልኩ እሄዳለሁ። እችኛዋ ግጥም እፉዬ ገላ ትላለች። ያቺ የወይን ቤት ጮራ ነገን በተስፋ የሞላች አጥሩን ያሰፋች አዲስ ሰማይ ያሳየች አዲስ ዓለም የሰራች ያች የእናቶች አስቤዛ ያች የአረጋውያን ታዛ። እፉዬ እኮ ጠፋች። ያች የእውነት ሙዳይ ተዘግና ማታልቅ የፍቅር ቆሎ ማዕዲ በላይ ሰቡን ታጋሽ ሞላጫውን ሴሰኛውን መራራውን ያጣፈጠች ከጁን የቀረበች ያጣፋትን የሳመች
እፉዬ እኮ ጠፋች። ያወና ባል ልብ አውቃ ጥሩነቱን ናፍቃ እንደ እናት ወደ ቡቡ ሩሩ እንደ አምላኳ ያቺ የፍቅር ተምሳሌት ጉልበቴ እስክሪድ የምከተላት መኖሯ ደስታ የሆነኝ ንፋስ እድሜ የሰጣት ትንፋሼ ቀን ያሳለፋት እፉዬ እኮ ጠፋች። ማን አለ እንደሷ ልጅነቴን ያቆየ መኖሬን ያስወደደ ፍቅርን ያስገበየ ማን አለ እንደሷ ገበያ ሙሉ የገተረ የከተማውን አፍ ያስከፈተ አደባባዩን ያሰረ አጽናኝ ፈላጊ ነኛው አጽናኝ ፈላጊ ነኛው እፉዬ ጠፋች ከዓይኔ በቀን አጠዋት በሰማዬ ብቸኛ እኮ ናት እፉዬ ስከተላት ነበር ደስታዋ እፍ ስላት ነበር ደስታዬ። እፉዬ እፉዬ ገላ እድሜሽ መች አጭር እንደሆነ ገምቼ መንሳፈፍሽን ወድጄ ዘና ማለትሽን አይቼ እንዳትወድቅ እንጂ ምተጋፉ እንዳትሰበሪ እፉዬ እፉዬ ገላ እፉዬ የኔ በራሪ እፉዬ እኔ በድጋሚ ተከሰችልኝ በሰማዬ እፍ እንደ ልጅነቴ እያንጋጠጥኩልሽ እንቅፋቱ እያጎነኝ ስከተልሽ ይጥፋኝ ቤቴ። እፉዬ እፉዬ ገላ ሌቱን ከማን ተማስላ ቁሩን የተጠልላ እንዳለፈች እንዳነጋች መች አውቄ የእሷ መላ ሲነጋ ትመጣ ነበር አያት ነበር በሰማይ ስከተላት ነበር ደስታዋ እፍ ስላት ነበር ደስታ። አንበጣ አደለች ወፍ አያስቸገራት አሁን ምኑ በላት እከተላት አለው አንጋጥጬ ወደ ላይ ያቺኔ ልጅነት ያቺኔ ሲሳይ ከሰው አጥር ገብታ ትወጣ ይሆን ወይ እያልኩ ስጠብቃት እፉዬን ስከተል ጅል ነው ያሉኝ ትላት ከእጃቸው ቢጥላት ንፋስ ጉልበተኛ ጅል አይገልጻቸውም እነዛን ምቀኛ። ከወዲያ ላላችሁ ከወዲያ ላላችሁ ከዚያ አጥር ባሻገር ጅሉ ቆም ያለውኝ ልቀቋት ትሻገር ለንፋሱ ስጧት ለንፋሱ ስጧት አትወድቅም እኔ ያለው መኖሯ ደስታዬ ትንፋሼ ቀኗ ነው። እፉዬ እፉዬ ገላ ሌቱን ከማን ተማስላ ቁሩን የተጠልላ እንዳለፈች እንዳነጋች መች አውቄ እሷን መላ ሲነጋ ትመጣ ነበር አያት ነበር በሰማይ ስከተላት ነበር ደስታዋ እፍ ስላት ነበር ደስታ። እፉዬ እኮ ጠፋች። እቺ ግጥም አንድ አራት ዓመት ሆኗታል። የዛኔ መድረክ ላይ ወያኔ ስንቃወም የጻፍኳት ናት። ለአሁኑም ይሆናል አይገርምም። የእውነቴ ነው ትስትሩ እና እሱን ነው የማቀርብላችሁ። ፍቅር አፋችን ላይ ሻገተ፣ የዋህነታችን በብልጠት ተላሰ፣ እውቀታችን መንገድ ስቶ ስህተታችን ተወረሰ። ለእኔ ያለ ለእኔ ብቻ መትረፍ ለሌላ መሆን ጠፋን፣ ዘርዘርዝረን ተጠራርተን በራስ ወገን ላይ ከፋን። ባከንን ከንቱ ብክነት አሰት ዛሬን ካሻገረን ብለን ዋሸን። ሱቃችን እንደማለት ህዝባችን አልን፣ አይኑ እያየ እያበይን ምስክር እኛን መሳይ አልጠግባይ ምኞቱን ከፍለን ገዛን። በየመገናኛው በየአደባባዩ ተሸረከተ ቀን በምላሱ ሸመትን። ሲነጋ ለውሸታችን ማጠፊያ ንቀት ከፍርሃት ተቀብለን ትቢት ታጥቀን ምን ታመጣን መዘን በገዛ ወገናችን ላይ ደረት ነፍተን ቆመን። ወትሮም ከመጀመሪያው አብሮ በሚኖር መሃል መርዝ መርጨት ያልተፈጠረ ታሪክ ጽፎ ጥላቻን ከመሃል መዝራት ከማስማማት ከማስታረቅ ላኮረፈ ቂም ማስታጠቅ ለጠላነው ስመለጠፍ ማግለል ማጉደፍ የዘራ ነው ጥላቻ የሚገዛ መስሎን እድሜ አወኩብህ ቢለን ጎበዝ ነቀውብህ ቢል አዳሜ የተጣባን ፍርሃት ነገሰ ማመን መታመን የነሳን። ወትሮ ሞዳምነታችን ነው ከተቀበለን ከልሉ ብቻችንን ያስበላል። ማነበርን ምን ነበርን ከሰዓት ውለን ከሰዓት አድረን ጦር ፈተን ሰላም ያወጅን አሁንም አንጥም አሁንም አንነሳም በቀናችን ቤቱ ሰዓት ሰብሳቢውን ጥርዲት
ጋርዶብን እንጂ ጽዋው ሲሞላ ሲመሽ ያላወቅን ፀሐይ ሲቀላ በብረትማ በጎበዝ ብዛት የጣልነውን ማንበልጦት አሁንስ እኛው ነን በየበሩ እኛው ነን በየወንበሩ ነቃይ ተካይ የማንቀርጥ ማንቆረጥ የማንጠየቅ እንደ ወንጀለኛ አይከሰን አቃቢ አይፈርድብን ዳኛ እኛው ነን እኛው